ሰላም ሰላም፣ ወደ ቻናሌ ቤተሰቦች፣ ዛሬ ይዤላችሁ የመጣሁት የፎርትኔት ሪያክሽን ቪዲዮ ነው ማለት ነው። ፎርትኔት ዶ ምን ይመስላል የሚለውን ነገር እናያለን ማለት ነው። አሁን ወደ ቪዲዮ የዛሬውን ቪዲዮ ሪከርድ ማድረግላችሁ እንትን ላይ እያለው ነው 306 እያለው ነው እና 10 ንግማ ማለት ነው 310። አሁን ወደ ቪዲዮችን የፎርትኔት ኦፊሻል ቻናል ነው እዚህ ጋር እንደምታዩት። አሁን ንፈተው በጣም ልዩነት አላቸው። ይህ መሽ ስንት ዓመት በፊት የተለቀቀ መሰላችሁ? 9 ዓመት በፊት ከስተከፋፈቱ ራሱ በጣም የሚለያየው ማለት ነው። አሁን ራሱ እንደዚህ አይነት ስኪን ያለ አይመስለኝም ፎርትኔት ላይ። በጣም ይለያል ማለት ነው። ከድሮ አሁን የድሮ ቢልድ እና አሁን ቢልድ በጣም ነው የሚለያየው። እንትን ነው መሰለኝ ትራፕ ይህ ምንድን ነው አላውቅም። እንደ ሴፍ ዘ ወርልድ ነው መሰለኝ። እና ደግሜ ልንገራችሁ ቻናሌን ሰብስክራይብ አድርጉ። 500 ሰብስክራይበር ስንገባ ማለት ነው የፎርትኔት ቶርናመንት አለን ማለት ነው። አሁን ቪዲዮን እንቀጥል። ዞርልድ ነው በትራፍ ነው የሚገለያቸው። እና ይህ ነገር ነው የዛሬው ቪዲዮችን ይህን ይመስል ነበረ እና በሌላ ቪዲዮ እስከምንገናኝ ድረስ ቻው። ቻናሌን ሰብስክራይብ ማድረግ እንዳረሱ። ሰብስክራይብ ካረጋችሁ በኋላ የደውላ ምልክት ይጫኖት።
ላይቭ ስገባ ቪዲዮ ስለቀመ ይመጣላችኋል ማለት ነው። ከዚህ በኋላ ላይቭ ምገባው እንደዚህ ነው ማለት ነው። እንደዚህ ያረኩ ስለሆነ ምገባው ላይቭ ከዚህ በኋላ እንትን ማርጉልኝ፣ ሰብስክራይብ ምናምን አድርጉ። እመጣለሁ ቅዳሜና እሁድ ስትሪም አደርጋለሁ ማለት ነው። ከዚህ በኋላ ሁሌ ማለት ነው። አንዳንድ መብራት ምናምን ጠፍቶ ካለ አቋራጭ የሚያስቤት ሁሌ ይገባለሁ ማለት ነው። 500 ሰብስክራይበር ስንገባ ላይቭ ላይ ቱርናመንት አለ፣ ፎርትኔት ቱርናመንት፣ እሱን እና ከሄዳለን ማለት ነው። ቻው፣ ሌላ ቪዲዮ እስከምንገናኝ ቻው።